ጤናስጥልኝ አዜቢና ሾው ተከታታዮች ምግብ መድኃኒት ነው በሚል አላማ ዙሪያ በርከት ያሉ ስራዎችን እየሰራው ያቀረብኩላችሁ ነው በተለይም በኪቶጀኒክ ዳይት ዙሪያ ሃይ ፋት ሎ ካርብ የሆኑ ምግቦች እየመረጥን ያየን እንገኛለን እነዚህ የተሰሩ ስራዎች ያላያችሁ እንድታዩ ሊንኩን ከታች እየተውኩኝ ዛሬም ለልጆች ጤና የሚረዳ አንድ ጤናማ የሆነ የቁርስ አሰራር ይዤላችሁ መጥቻለሁ የሚያስፈልገኝን አቀርባለሁ ወደ አሰራሩ ለዚህ ሬሲፒ የሚያስፈልገኝ ቲማቲም ካሮት ሶስት አይነት ስዊት ቃሪያ ነው ያዘጋጀሁት ወይም ጣፋጭ ቃሪያ የምንለው ነው እንደገና ኖርማል ግሪን ቃሪያ ማዘጋጅቻለሁ ነገር ግን የሚያቃጥል ነገር የማይበሉ ልጆች ይሄንን ግሪን የሆነውን ቃሪያ ባንጨምረው ጥሩ ነው ሌሎቹ ግን አያቃጥሉም እነዚህ ጣፋጭ ቃሪያዎች የሚያቃጥሉ አይደሉም ከዛ በመቀጠል የምንሰራበት መጥበሻ አዘጋጅተን ዛሬ የምናበስለው በቂቤ ነው የምጠቀመው ቅቤ ግራስ ፊድ ቅቤ ሳልት የሌለው አንሳልትድ የሆነው ቅቤ አብዛኛው ጊዜ በውስጣቸው አራት የተቆራረጠ ቅቤ ነው የሚይዙት ከነዛ ላይ ይሄ የምታዩትን ያህል ትንሽ ቆረጥ አድርገን እናረጋለን ለመጥበሻ ያህል ከዛ ትንሽ የጨው ከዛ ሁሉንም ቬጅቴብል እንደዚህ በቀጫጭኑ አድርገን ከትፈን ቃሪያም ነጭ ሽንኩርት እንደዚህ በደንብ አድርገን ቀጥና አድርገን በትንንሹ ብንከትፈው ጥሩ ነው ሽንኩርት አርጋለው ቃሪያ ትንሽ አርጋለው ለልጆች የምንሰጥ ከሆነ ቃሪያ የማይበሉ የሚያቃጥል ነገር የማይበሉ ከሆነ አለመጨመር እንችላለን የምንሰራው መፍን በፈለግነው ሰዓት መመገብ እንችላለን ለቁርስ ሊሆን ይችላል በጣም ጣፋጭ የሆነ የመፍን አሰራር ነው ማሳያችሁ እኔ አብዛኛው ጊዜ በቤት ውስጥ ለልጆችም ለራሳችንም እንሰራዋለን ይሄንን በኪቶጀኒክ ዳይት ውስጥ ያላችሁ ሰዎች ካሮት ባታበዙ ጥሩ ነው ካሮት በራሱ ትንሽ ጣፋጭ ስለሆነ እኔ አብዛኛው ካሮት መመገብ ከሆነ ፈርመንት አረጋዋለሁ ፈርመንት አርጌ የስኳር መጠኑን እቀንሰዋለሁ እንደዛ አርጌ ነው መመገበው ካሮትና በኪቶጀኒክ ዳይት ውስጥ ካሮት መመገብ ችግር የለም በማለት ዝም ብለን እንዳንመገብ የስኳር መጠኑ ትንሽ ከፍ እንዳለ ነው የሚታወቀው ካሮትና በብዛት መመገብ ለምንፈልግ ሰዎች ፈርመንት ብናረጋው ጥሩ ነው በዚህ አጋጣሚ ትንሽ ጠበስ እናረጋለን እሳት እንዲያገኘው እሳቱን ቀንሰን ሁሉ ጊዜ እንደዚህ ቬጅቴብሎችን ስንሰራ እሳቱን ብንቀንስ መልካም ነው እሳቱን ቀንሰን ትንሽ እናቆላላለን እንደ ኮሪያንደር ድንብላል ከሙን ካላችሁ ትንሽ መጨመር ቴስቱን ቆንጆ እንዲሆን ያረጋዋል ቬጅቴብላችን እስከሚደርስ ድረስ ከጎን የምናዘጋጀው ደግሞ ይሄንን ነው አራት እንቁላል ያስፈልገናል የኮኮናት ወተት ግማሽ ስኒ ወይም ደግሞ ሆል ሚልክ ግራስ ፊድ ወተት ካለ እሱንም መጠቀም እንችላለን የጨመርኩት አንድ ሾርባ ማንኪያ የአልመንድ ዱቄት ነው ትንሽ የጨው ጨምር ያለው ጨውን እናንተ መለካት ትችላላችሁ እንደ ቴስታችሁ እንደምግቡ እንደምንሰራው የምግብ ብዛት ጨውን መወሰን እንችላለን በደንብ አርገን እንመታውና ቺዝ ያስፈልገናል ቺዝ እንጨምርበታለን እዚህ ጋር ግራስ ፊድ ቺዝ ቢሆን ይመረጣል ቤታችሁ ውስጥ ያለውን መጠቀም ትችላላችሁ ግን ለኳሊቲው ግራስ ፊድ የሆነ ቺዝ ቢሆን ይመረጣል አንድ ግማሽ ካፕ የሚሆን ቺዝ መጨመር እንችላለን ጥሩ ኳሊቲ ያለው ቺዝ ከሆነ ለብሬናችን ጥሩ ነው ይሄ ሄልዚ ፋት ያለን የምንጠራው ነው ጤናማ የሆነ የቺዝ አይነት ከሆነ ማለት ነው ከጎን የጠበስነውን የቬጅቴብል አይነት ደግሞ እንደዚህ እንጨምራለን አንድ ላይ በደንብ አንድ ላይ አዋህደን ነው የምንሰራው ከዛ የሚያስፈልገን የማፍን መስሪያ ሳህን ቢኖረን ጥሩ ነው ካልሆነ ግን አንድ ጥሩ ሰፋ ያለ ኦቨን ውስጥ ሊገባ የሚችል ሳህን አዘጋጅተን አንድ ላይ መስራት እንችላለን ከዛ በኋላ በቢላ ቆራርጠን መመገብ እንችላለን ቤት ውስጥ ያ ሳህን ካለ ግን በሱ መጠቀም እንችላለን የመፍን መስሪያ ቀላላሉ ስናወጣቸውን በቀላሉ ማውጣት የምንችልበት እሱ ከሌለን ግን እንዳልኳችሁ በአንድ ሳህን ማስቀባት እንችላለን እነዚህ ነገሮች እስከምናዘጋጅ ድረስ ሁሉ ጊዜ ovenu iyamoke biqoy tiru now 370 ላይ አርገን iyamoken ብናቆየው tiru ነው እንደዚህ እንደምታዩት የማፍን መስሪያ ካለ በጣም ቀላል ነው ትንሽ ከውስጡ ዘይት ነገር ቀባ ቀባ ብናደርገው እንዳይዝብን ይረዳናል ከውስጥ ትንሽ ዘይት የአቮካዶ ዘይት ነው እየተጠቀምኩ ያለው ትንሽ ከስር እሳት ስለሚችል እሱን እየተጠቀምኩ ነው ከስር ቀባ ቀባ አድርገን እናስቀባለን ግን ይሄ ሳህን ከሌላችሁ ግን ዘርጋ ያለ ሳህን ላይ አድርጎ በኋላ ሲበስል መቆራረጥ ይቻላል እንደዛ ማድረግ ይቻላል በጣም ቴስቱን ትወዱታላችሁ ልጆች ይወዳሉ እንደዚህ አይነት ምግብና እንደዚህ በቀላሉ ሰዓቱን ብዙ የሚፈጅ አይደለም ፈጠን ፈጠን ብለን ሰርተን ለነሱ መስጠት እንችላለንና እንዳያችሁት ጥሩ ሄልዚ ፋት አለው በውስጡ የፈለግነውን አይነት ቬጅቴብል መጠቀም እንችላለን እንዳያችሁት ሐሳቡ አይዲያውን ከያዝን እኛ ለልጆች ጤና ይጠቅማል ብለን እናስበውን በውስጡ በመጨመር እንደዚህ በቀላሉ መመገብ እንችላለን ለራሳችንም ቢሆን ይሄ እንደምታዩት ለኬቶጀኒክ ዳይት በጣም ተመራጭ ነው ሄልዚ ፋት ነው የጨመር ነው ተጨማሪ ቺዝ ካስፈለገ ትንሽ ከላይ ማድረግ እንችላለን የጨመር ነው ግማሽ ካፕ ቺዝ በቂ ነው ግን ከላይ ትንሽ ብንጨምርበት አይከፋም እንደዚህ አድርገን ለ15 ደቂቃ ኦቨን ውስጥ እናስገባዋለን ይሄንን ይመስላል ከ20 ደቂቃ በኋላ ቆንጆ ሆኖ በስሏል እንደምታዩት በጣም ሽታው ቤቱን አውዶታል በጣም ቆንጆ ሆኖ ነው የበሰለው እንደምታዩት በደንብ ሆኖ በስሏል እጅግ ቀላል የሆኑ ስናኮችን በመስራት የልጆችን ጤና እንድንጠብቅ ነው የማበረታታችሁ እጪ ሄደን በመንገዛበት ጊዜ አንዴ ያደረጉትን ዘይት ሙሉ ቀን ሲያበስሉበት ይውላልና ያ ለማንኛውም ሰው ለልጆች አይደለም ለማንኛውም ሰው ጤና እጅግ አደገኛ ነው የሚሆነው ስለዚህ እንደዚህ በቀላሉ ቤት ውስጥ እያዘጋጃችሁ እንድትመግቧቸው ነው መመክራችሁ ከሚበሉት ምግብ ያልተናነሰ ስናክ ብለው የሚመገቡት ምግብ ይጎዳቸዋልና እንደዚህ በቀላሉ እንዳያችሁት ምንም ጊዜ አይፈጅም የምንጠቀመውንም እናቃለን መርጠን ነው የምንጠቀመው እንደዚህ በርከት አድርገን እየሰራን ፍሮዝን ውስጥ አድርገን ስናክ በሚጠይቁ ጊዜ እያወጣን መስጠት ገና በጧቱ ገና በልጅነታቸው ጤናቸውን ብንጠብቅ መልካም ነው እያንዳንዱ የምትሰሩት ነገር ላይ ጥንቃቄ ቢደረግ መልካም ነው እላለሁ እና አሰራሩ በጣም ቀላል ነው እየሰራችሁ ልጆቻችሁን እንድትመግቡ አበረታታችኋለሁ እኛ ራሳችን ወተን ሌላ ያልሆነ ምግብ እንዳንበላ ይጠብቀናል ማለት ነውና በርከት ያደረገን እየሰራ ፍሮዝኑስ ማድረግ በጣም በቀላሉ ነው የሚሰሩት እንዳያችሁት ምናልባትም አሁን ካየን በኋላ ተግባራዊ ስናደርገው ታዩታላችሁ ምን ያህል ቀላል እንደሆነ ይሄንን ይመስላል በተለያየ ጊዜ እየተሰራ ያለውን ይሄንን የአዜቢና ሾው ያዘጋጀው ያለውን የልጆች ምግብ ኢንጆይ እንደምታደርጉት ተስፋ አደርጋለሁ የሚሰሩትን ስራዎች ከወደዳችሁ ለሌላ ሰው ሼር ሰብስክራይብ በማድረግ እናንተም ወደዳችሁን ላይክ በማድረግ እንድትገልጹልኝ እየጠየኩኝ በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑ